ሶዳ ሬዲዮ ሄሎ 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 አዲስ አበባ ሰኞ ተፈልቅቆ ረቡዕ ቀን ተፈጥሮ አርብ የሚሸመነው የዘመኑ ፋሽን የዘመኑ ሞዴል መሰ ሪዞርት ነው። የሪዞርቱን ድግስ ሁሉም ሰው መረጠው። ከአርማስ አርማስ ዘልቆ አለም አለም መጠው የሚላችሁ መሰ ሪዞርት። አሁን በቀጥታ ቅድም እያነሳን ነበር ሰርግ አስደግሶ የሙሽራዋ ቤት የጠፋውን ኢትዮጵያዊ ሙሽራ እናነሳለን። እውነት ግን ሰርግ አስደግሰ የሙሽራዋ ቤት ጠፋኝ የሚል ሙሽራ ይኖር ይሆን? እንመለከታለን። ስሙን ደረጀ ሻምበል ወደ እናንተ የሚያደርስበት ሰዓት ላይ እንገኛለን። መስመሩን ለሲማን ለቃለን። አመሰግናለሁ ቢትወደድ መሴ። ዛሬ በዛሬ ቀንማ ቢትወደድ አስፈላጊ ነው። ዛራ ከነ ሙሉ ማረጉ ታንክ ዩ መሴ። ዛሬ የጉዳያችን ወደ ደቡብ ክልል ይዞን ይወስዳል። በአካባቢው ማህበረሰብ ዘንድ ጉድ ያስባለ መነጋገሪያ የሆነ ጉዳይን እንመለከታለን። በደቡብ ክልል ከፋ ዞን ቦንጋ ከተማ ሰርግ አስደግሶ የሙሽሬ ቤት ጠፋኝ ያለው ግለሰብ ጉዳይ አነጋጋሪ ሆኗል። መቼም አንዲት ሙሽሪትን ከመውሰዱ በፊት ቤቷ ይሸኛታል ብዙ ጊዜ። መጀመሪያ ደግሞ እንደየ አካባቢው ወግ የከንፈር መወዳጅ ልትሆን ትችላለች እና የእሷን ቤት አለማወቅ ለቀልድ ነው እንጂ ይሄ እውነት ይሆናል ብሎ ማንም አያስብ። ደግሞ ቤቷ በር ላይ ነው ሲመሽ እኮ ይሄ ከንፈር መወዳጅ ያልከው በቤቷ በር ላይ ነው ቀምሶ የሚመጣው እንጂ የት እንትን ሊል ይችላል። ስለዚህ ይሄ ሊጠባው አይችልም። አይ በፍጹም አይችልም። በፌስቡክ ዘመን እንኳን ከተማ ውስጥ የሚኖሩ ጥንዶችም ግዴታ የእሷን ቤት ያውቀዋል። በፌስቡክ ቢገናኝም ወንድሟ ከቤት ሲወጣ ምን አይነት ፊት ነው የሚያሳየው የሚለውን ሲገላበጥ ቁጭ ብሎ እነሱ አካባቢ ያለ ቡና መጠጫ ቡና ጠጡ ጋር ያየዋል። ወንድሟንም እንዲህ አይነት ሰው ነው ብሎ ይገመግማል። ቤተሰቦቿን ይገመግማል ቀድሞ እየመጣ ከቀጠሮ ሰዓት ቀደም ብሎ። እና የዚህ ሰው ጉዳይ እንግዲህ እንደዚህ አነጋጋሪ ሆኗል። ግለሰቡ በቦንጋ ከተማም ቤት ተከራይቶ እንደሚኖር ተነግሯል። እድሜው ደግሞ ወደ 30 ይጠጋል። የኑሮ ሁኔታው መካከለኛ ደረጃ የሚባል አይነት እንደሆነ የሚያውቁት ይናገራሉ። ታዲያ አንድ ቀን ለሰፈሩ ሰዎች ላገባ ነው ሲል ያበስራቸዋል ማለት ነው። መቼም አንድ ሰው በህይወት ወደ መልካም ምዕራፍ ሲሸጋገር ደስታ ይኖረዋልና እነርሱም አበጀኛ ልጅ ብለው ይደግፉታል። ሁሉም በአቅሙ እያዋጣ እርሱም ካመጣው ጋር እየተጨመረ ድግሱ በትብብር ይዘጋጃል ማለት ነው። የሰርጉ ቀን ሲደርስ ሸራ ተወጥሮ ወንበር ተሰባስቦ ለእንግዶችም ይሰናዳል። ዳሱ በአበባና እንደ አካባቢው በዘንባባ ይጌጣል። ጎረቤትም እንደባሉ ተሰብስቦ በአቅማቸው ድግሱን ያደርጋሉ። ሁሉም ተሰናድቶ ካለቀ በኋላ ሙሽራው ከአጃቢዎቹ ጋር 6 ወንድና 2 ሴቶች አብሮት በመሆን እየጨፈሩ እየዘፈኑ ሙሽሪትን ለማምጣት ከነበሩበት ቦንጋ ከተማ ዴቻ ወረዳም ሻፖ ወደሚባል ቀበሌ ያመራሉ ማለት ነው። ሻፖ በእግር ቢያንስ እነሱ ካሉበት 1 ሰዓት ይወስዳል። ሚዜዎቹና አጃቢዎቹ ደስታ ደስታችን ነው ብለው 1 ሰዓት ያህል በእግር ተጉዘው እዛ ስፍራ ይደርሳሉ። ይሁን እንጂ ሙሽራው አንዳች ነገር እንደጠፋ ሁሉ መንደሩን መዟዟር ይጀምራል። ልክ እዛ ከደረሱ በኋላ ለእነሱ ግራ የሆነው ነገር ከዚህ ጀምሮ ይፈጠራል። በድካም የዛሉት ሚዜዎቹ ቤቱ አንደርስም ወይ የሚል ጥያቄ በየመሃሉ ይጠይቃሉ። 1 ሰዓት ያህል ተጉዘን መተናል፣ ቤቷ የቱ ነው እያሉ ይጠይቁታል። ሙሽሮ የት አለች ብሎ መጠየቃቸውም አልቀረም። ግን መዳረሻው አልታወቀም። በየአካባቢው የሚታየውም ሆነ የሚሰማው ደግሞ ሁኔታ ሲያዩ ሰርግ እንዳለ ምንም አይገልጽም። አካባቢው ላይ ትንሽ ወረዳ ስለሆነች ቺዴቻ የምትባለው ሰርግ ቢኖር ድምፅም የእልልታ ድምፅም ጭብጨባም ይሰማል፣ ያም የለም። እና በነገሩ ግራ የተጋቡት አጃቢዎች የት አለች ሲሉ ሙሽራውን ወጥረው ይዙታል። ልጅቱ ያለችበት ቤት ጠፋኝ፣ በዚህ ነው በዚህ ነው እያለ ይቆያል። መጨረሻ ላይ ግን ሙሽሯ ጠፋችኝ ሲል ይናገራል። ሙሉ ለሙሉ በነገሩ ግራ የተጋቡት አጃቢዎች የሚያደርጉት መላቀጡ ጠፋቸው። ዳስ ውስጥ ሆነው እየዘፈኑ ሙሽሯን ደግሞ የሚጠብቁ ሰርገኞች ፊት ለፊት እንዴት ባዶ እጃችንን እንገባለን የሚለው ነገር ጭንቅ ጥብብ ያደርጋቸዋል። በዚህ መሀል አንድ ሀሳብ ብልጭ ይልላቸዋል። ከአጃቢዎቹ አንዱ ጫማውን እንዲያወልቅ አድርገው በነጠላ በመሸፈን ሙሽራ አስመስለው እየዘፈኑ እየጨፈሩ ይዘው ለመግባት ይስማማሉ። እነዚህ አጃቢዎች ወንዱን ምንም አማራጭ የለም፣ ምክንያቱም ዳስ ውስጥ ሰው ሞልቷል። ሁሉም እንደያቅሙ አዋቶ ተደግሷል። ለሙሽራውም የሚያስፈልገው ሙሽሪትም ስትመጣ ለጥሎች ተብሎ የሚሰጠውን በእጁ አስገብቷል ሙሽራውና ከዚህ አንጻር ያ ሁሉ ሰው ሊበላም እየጠበቀ ነው፣ ሊጨፍርም እየጠበቀ ነው። ሙሽሪት ግን የለችም። ቤት እንደደረሱም ያሰቡትን ወጥ ነው ከአጅቦት የመጣውን አንዱን ወንድ
ጫማውን አስወልቀው በነጠላ ሸፍነው ያስገቡታል። በእግር ረጅም ሰዓት ስለተጓዘች በጣም ደክሟታል ይላሉ ልክ እንደደረሱ ቤት ውስጥ። ስለዚህ ወደ ጫግሏ ቤት አዝለው ያስገቧታል። የሆነውንም ማንም የገመተ የለም። በዚህ ወቅት አዝለው ሲያስገቧት እንግዲህ ሙሽሪት ናት ታዝለ የገባችው እንጂ ከአጃቢዎቹ መካከል አንዱ ነው ተብሎ ማንም ያሰበው ጉዳይ አልነበረም። በጣም ደስ የሚል እሺ ኦኬ። ትንሽ ቆይቶ ግን ሙሽራዋ ቱጣና ራት ይበላ የሚል ሐሳብ ደጋሽ ባለ ጎረቤቶች እንግዲህ ጠይቃሉ። ያዋተናል ሙሽሪትም ቱጣን ያት የሚል ጥያቄ ይመጣል። ምላሹ አሁንም ደክሟታል የሚል ይሆናል። አንድ ሰዓት ነው ከሻፓ በግር ተጉዘን የመጣ ነው። ስለዚህ እንጠብቃት ትንሽ ትረፍ የሚለው ጥያቄ ይመጣል። አቶ ሙልጌታ ገብረ ሚካኤል ሰርግ ተጠርተው ከተገኙ ጎረቤቶች መካከል አንዱ ነበሩና ከሌላ ቦታ መጥተው እኛ ሰፈር ቤት ተከራይቶ ይኖር ነበረ ላገባ ነው ብሎ የተወሰኑ ጎረቤቶችን ሰርግ የጠራው ግለሰብ እኔም ተጠርቼ ስለነበረ ሰርጉ ላይ ተገኝቻለሁ። ሙሽሯን እንቀበል ብለን ሽር ጉድ እያልን ነው። ስለዚህ በጂፓስም የሰርግ ሙዚቃ ተከፍቷል። ስትመጣ አሁን ድካሟ ይጠፋል ሲሉ ይነገራሉ እሳቸው። ስለዚህ ዘፈኑም ስላለ ይጠፋል ድካሟ፣ ስለዚህ ቀስቅሷት ብለው እሳቸው ኃይለ ቃል ያው ሰፈር ውስጥ ካሉ ሰዎች የሚከበሩም ይኖራሉ። የምን ድካም ነው ትነሳ ብለው ያስገድዳሉ። በኋላ ላይ አምሽተው የመጡት ነገሮች ብንጠብቅ ሙሽራዋ አትመጣም ወሬ አይቀርምና ሴት አስመስለው ይዘዋት የገቡት ወንድ ነው ይባላል። አጅበው ከመጡት መካከል ወሬውን አፈትልኩ ይወጣል ማለት ነው። በዚህ ጊዜ እንግዶቹ ድግሱን ሲያይቀምሱ ወዲያው ነበር በብስጭት አንዳንዶቹ ተነስተው ይወጡት። አንዳንዶች ግን ሚስጥሩ ከጫግላ ቤት ወጥቶ ወደ ዳሱ ሲይዛመት አፍታም አልቆዩም ሴት አይደለም ወንድ ነው የሚል ጉዳይ ሲሰሙ የሆነውን ባለማመን እያክቶ መተሙ ይሄዳሉ። ሌሎች ግን ለህግ አካላት ማሳወቅ ይህን ነገር አለብን ሲሉ ይናገራሉ። ለፖሊስ ወዲያው ጥቆማ ይሰጣል። ፖሊስም በስፍራው ተገኝቶም ሙሽራውን በቁጥጥር ስር ያውላል። እኔ እንዲህ አይነት ነገር ሰምቼ አላውቅም የሚሉት አቶ ሙልጌታ በአካባቢው ባህል መሰረትም በሰርግ ወቅት ገንዘብ ስለሚሰጥ ግለሰቡ ይህንን ያደረገው ገንዘብ ለማግኘት መሆኑን መጨረሻ ላይ ተረድተናል ይላሉ። ቆይቶም እንደሰሙት ሰርጉን ለመደገስ ያልተበደራቸው ሰዎች አልነበሩም። የጉሊት ነጋዴዎች ሳይቀር ለሰርጉ በሚል ተበድሯቸዋል ማለት ነው። ስለዚህ ያንን ገንዘብ ሰብስቧል። እሱም ድርጊቱ የሀገሬውን ሰው ጉድ ከማስባሉም ባለፈ ገንዘቧን እኛ ሊሰራበት የሄደበት መንገድ ግን አሳዛኝ ነው ተብሏል። ሌላ መጨረሻ ላይ የተደረሰበት ጉዳይ ደግሞ መሴ ምንድን ነው? አጅበው ከሄዱት ሰዎች መካከል እንደ ሙሽራቱን የተባለችው ሰው ጓደኛው ነው። አብሮ እንግዲህ የዚሁ ሀሳብ ተጋሪ ወይም ተካፋይ ነበርም። ከሚገኘው ገንዘብ ላይም ጥቅም ያገኛል ተብሎ የተወሰነ ነበረ። እንዲህ አይነት አጋጣሚ እንግዲህ ለፖሊስም አዲስ ይሆናል። ፖሊስም ግለሰቡን በቁጥጥር ስር በመዋል በማጭበርበር ወንጀል ክስ ተመስርቶበት የቦንጋ ወረዳ የመጀመሪያ ደረጃ ፍርድ ቤትም 6 ዓመት ከ6 ወር እስራት እንዲተላለፍበት ሆኗል። ሴት ሙሽራ መስሎ የገባው ግለሰብ ግን በተባባሪነት ለመክሰስ ጥረት ቢደረግም የግለሰቡ ማንነት ግን ይፋል ሊደረግ አልተቻለም። ማን ይዞት እንደሄደም አብሮ ማህበረሰቡም ሊያጋልጥ ባለመቻሉ የተነሳ ይሄኛው ግለሰብ ብቻ ተከራይቶ ይኖር የነበረው ግለሰብ በ6 ዓመት ከ6 ወር ጽኑ እስራት እንዲቀጣ ውሳኔ መተላለፉን ከቦንጋ መስተዳድር ያገኘነው መረጃ መስ ያሳያል። አነጋጋሪ የሆነ የቦንጋ ዜና ሆኗል። ከዚህ ባለፈ ግን የአካባቢው ሰው በጣም የተገረመበት ጉዳይ ሙሽሪት የመጣችው ግማሽ ቀን ነበረ። እስከ ምሽት ድረስ ቱጣ ሲባል አሟታል ደክሟታል የሚለውን ነገር እንዴት ተታለልን የሚለውን ነገር የአካባቢውም ሰው ሰው የቆየው ነበረ። መተማመንን እኮ የሚያጠፋ ነገር ነው ይሄ። አሁን ምልህ ለሰርግ አሁን እኮ ቅድም እንዳልከው ነው አንድ ወንድ ለማግባት በሚያስብበት ሰዓት ጉሊት ቲማቲም፣ ጉሊት ቃሪያ፣ ጉሊት ሽንኩርት የምትሸጠው አሁን ሰዓት ቀር በብድር መልክ ተሰጥቶታል። እንደገና ደግሞ በስጦታ መልክ ለማገዝ እኮ በግም የገዛለ ፍየልም የገዛለ በጥሬ ገንዘብ ደግሞ ለዘይት ይሁን ብሎም የሰጣለ ይህ ሁሉ ብር ነው። አሁን እሱ አስልቶ የገባው ግን ሌላ መካኒዝም አልነበረውም ወይ? ቤቷ ጠፋችኝ፣ ወንዱን ይዤ ልግባ እንደ ሴት ማድረግ ይሄ መጨረሻው መገመት የሚያስችል ውድቀት ነው። ሌላ ዘዴ አልነበረውም ወይ? አለበለዚያ ግን ይሄ ለሰርገኛ መተማመንን የሚሸረሽር ነገር ነው። በጣም መተማመን ለህብረተሰቡ ከዚህ በፊት ፖሊስ ራሱ እኮ በማጭበርበር ነው እንጂ የቀጣው ይህንን አይነት አንቀጽም በፍትሐብሔርም በወንጀልም ላይ ሊኖር የሚችል አይመስልም። ምክንያቱም ሙሽራ አገባለሁ ብለህ ሚዜዎቹን 1 ሰዓት ሙሉ በፈረስና በእግር ካጓጓዝክ በኋላ የትኛው ቤት ነበር ጠፋኝ ያልክ? መዞር በእውነት ያልተለመደ
የገቢ ምንጭ መፍጠር ነው ያደረገው። ግን ለእምነት በትምምን ይሄ ሴቶቻችን አሉ አይደል? በቃ ሲማል ያገባ ነው እኔ ሽንኩርት ልቻለሁ፣ እዚ ደግሞ ዘይቱን ትችላለች፣ አሹ ደግሞ ይሄንን ይችላል። ምን ባባልበት ሴቶቻችንን ኮሚሽረሽር ነገር ነው። ለሚከተለው እኮ ጥያቄ ታነሳለህ። ሙሽሪዋን የማየት እስከ ማየት ድረስ የሚያደርስና ይሄ ነገር ባይለመድ ጥሩ ነው። ፖሊስም ግን ሊቀጣበት የሄደበት እንትን በማጭበርበር ወንጀል ነው እንጂ ሊያገባት ያሰባት ሴት ሳትኖር ወንዱን እንደ ሴት አድርጎ ሌላ ጣጣ ውስጥ የሚገባ ነው። እንደውም እኔ አመሰግናለሁ መስዬ፣ የዚህ ሰውየው ጉዳይ ከገንዘቡ ይልቅ በህብረተሰቡ ዘንድ የሚደርስበት ጫና ወይ ደግሞ ሚስት ሊያገባ ነው ተብሎ ሚስቱን ማጣቱ እኮ ነው የሚከብደው። ከገንዘቡ ይልቅ ይሄ አጥቷታል የሚያገባትን ሴት አጣት የሚለው ነገር ነው በእኛ ማህበረሰብ ከባድ የሚሆነው። የመናቅ የመተው እንግዲህ ሰርግ ደግሞ ብዙ ሰው የሚሰማው ብዙ አመት የሚታቀር ነገር ከመሆኑ ጋር የሚከብደው ነገር ሙሽራዋ ሳትመጣ መቅረቷ ነው እንጂ የሰበሰበው ገንዘብ ሊበላ አይችልም። በዚህ ፍረት ውስጥ ሆኖ አይደለም እንዴ በእኛ ማህበረሰብ ሙሽራ ይቀር ወይ ሙሽራዋ ቀር ከተባለ በጣም ትልቅ መነጋገሪያ ነው የሚሆነውና ካገኘው ገንዘብና አሁን እንግዲህ ከስድስት አመት በኋላ ያው ብድሩም ይጠየቃል። የተሰጠውም ስጦታ በፍጹም ሊጠቀምበት አይችልምና እዚህ አይኖርም ተመልሶ። እዛ ጋር የሆነች ነገር ያለች ይመስለኛል። ወደ ሙሽራዋ ጋር ሄዶ ቤቷን አጣሁት ለማለት አሁን ይሄንን ገንዘብ መቼ ነው የምበላው ብሎ ማሰብ አለበት። መቼስ የተጨበረበረው ሰው ዝም ይላልም ብሎ ማሰብ ቀላል አይደለም። ሰውም ዝም ቢለው እሱ ላይ የሚደርስበት ውርደት አለ እኮ በማህበረሰቡ ውርደት አለ። ያንን እንዴት እቃቋመዋለሁ ብሎ ያሰበበት መንገድ ትንሽ ከባድ ነው የሚመስለኝ ለእኔና ሙሽራዋ ኖራ ወይ መጨረሻ ላይ ሀሳቡን ቀይሮ ራሱ አጥዋት ነገር ያለ ይመስለኛል። ዝም ብዬ እንግዲህ ወይ መጨረሻ ላይ የሆነ ነገር አውቆ ካልሆነ በስተቀር ገንዘብ ለመሰብሰብ ብሎ ማህበረሰብ ውስጥ ያለውን ነገር ውርደት እቀበላለሁ ማለት በእኛ በኢትዮጵያን ትንሽ ከባድ ነው። እንደገና ደግሞ እንዲህ የማጭበርበሩ ነገር መጨረሻው የት ነው? ብድርም አለበት እኮ የሰውዬ እና ወደ ህግም ሊወስደው እንደሚችል መቼስ መጠርጠር አለበት። ሰዎችን አጭበርብሮ ደግሶ ቤት ጠርቶ እኔ ውርደቱ የሚበልጥ ይመስለኛል። እና ከይዙ ምንድን ነው የሚለው በራሱ ትንሽ ያነጋግራል። ግን ደግሞ ጠርተውም የሚቀሩ ሰዎች አሉ። እና እንደውም ሰሞኑን አንድ ፌስቡክ ላይ ያነበብኩት ነገር ነበረ መሰለኝ፣ ከመልእክት በኋላ እንመለስበት ወይ ከዚህ ከጋብቻ ጋር ተያይዞ በአንድ ልጅ የጻፈው ነገር ነው ያየሁት። እና ሰዎች የጋብቻ ስነ ስርዓትን ስለማክበር ብዙ ጊዜ ያስባሉ። የፎቶ እንግዲህ ካሜራማኖች ብዙ ሚስጥሮችን እንደሚያውቁ ከዚህ በፊትም አንስተናል፣ ብዙ ነገሮችን ያነሳሉ። ነገር ግን የዚህ የሰርግ በአንድ አካባቢ ላይ ተደርጓል የተባለው ገጠመኝ በራሱ በጣም የሚያስገርም አይነት ገጠመኝ ነው። የሰርግ ስነ ስርዓት ከተካሄደ በኋላ ጸሐፊው በራሱ ጋዜጠኛ የነበረ ነው መሰለኝ፣ ጋዜጠኛ የነበረ ነው። ሁኔታው እንዴት ነው የተፈጸመው የሚለው በእርግጥ ግልጽ አልሆነም። ሁኔታዎቹ ግን በምንድን ነው የመጡት የሚለው ላይ በጣም አስገራሚ ነገሮች አሉ እና ከመልእክቶች በኋላ እንመለስበት። ከመልእክቶች በኋላ ተመልሰን ስንመጣ ይህንኑ የሰርግ አስደግሶ የሙሽራዋ ቤት የጠፋውና ስድስት ዓመት ከስድስት ወር የተቀጣውን ሰው እናነሳለን። ከመልእክቶች በኋላ ተመልሰን እንምጣ። ሄሎ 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 ትሂድ እንጂ ወላድ በድባብ በድባብ የሪዞርቱ ድግስ ሽታው አልባብ አልባብ ቃሪያ፣ ነጭ ሽንኩርት፣ ቲማቲም፣ ሰላጣ ለጉድ ነው ጣዕሙ የሪዞርቱ ቆስጣ የሚላችሁ መሴ ሪዞርት የለተሰኘው የካቲት 23 የታላቁ የአድዋ ድል በዓል ፕሮግራም ላይ እንገኛለን። ሰርግ አስደግሶ የሙሽራው ቤት የጠፋውን ኢትዮጵያዊ ስድስት ዓመት ከስድስት ወር እስራትና ቅጣት ተጥሎበታል። ሲመለስስ ከማህበራዊ ህይወቱ ጋር እንዴት ያጣጥመዋል? ወይስ ብር ብሎ ይጠፋል በሩን ዘግቶ? አንዳንድ ጊዜ ቅድም ደው የክብር ስፖንሰሮቻችን መልእክት በሚሄዱበት ሰዓት የተለያዩ ርዕሶችን እያነሳን እዚህ ስቱዲዮ ቆይታ እያደረግን ነበርና ትንሽ አስቸጋሪ ነው እያለ ነበር። እውነት ነው መሴ፣ የዚህ የሰርግ ጣጣ በየአካባቢ ብዙ ነገር ነው የሚሰማው። እና የካባዶ ኮንዶሚኒየም አካባቢ ሰሞኑን ተሰማ የተባለ አንድ አስገራሚ መረጃን ጋዜጠኛ የሆነ ሰው ጽፎት አይቼ ነው። ምንድን ነው ሙሽሮቹ ህዳር ውስጥ ነው የተጋቡት፣ እንግዲህ በያዝ ነው አመት ማለት ነው። ህዳር ውስጥ አሁን ይካቲት ለን አይደለም፣ ህዳር ውስጥ ይጋባሉ። የዚህ ባለሙያ ወንድም ደግሞ የቪዲዮግራፊ ባለሙያ ስለሆነ ሙሽሮቹን በቅርበት ያውቃቸዋል። የካኮንዶሚኒየም ውስጥ ገብተው ተከራይተው ኑሯቸውን እየመሩ ነው። ህዳር ላይ ካገባች በኋላ እንግዲህ ከወራት በኋላ ቤት ውስጥ ሙሽራዋ አንድ ፍላሽ ዲስክ ታገኝና ከፍታ ታያለች። የምንድን ነው ብላ እንግዲህ ቤታቸው ውስጥ ማለት ነው። እሱን ስታየው እሷን ጨምሮ ባሏ ከተለያዩ ሴቶች ጋር ግንኙነት ሲያደርግ የሚያሳይ ቪዲዮ ታገኛለች ማለት ነው።
ቤት ውስጥ ፍላሽ አንስተስ ተመለከት በዛ ፍላሽ ውስጥ ያለው ዶክመንት ከሷንና ከሌሎች ሴቶች ጋር ግንኙነት ሲያደርግ የተቀረጸ ነበርና ሁኔታውን አይታ በጣም ትደናገጣለች። ወደ ወንድሞቿ ተሄድና እንግዲህ ወንድሞቿም ጉዳዩን እንዲያቆት ታደርጋለች ማለት ነው። ከዛ በኋላ ጉዳዩ ፖሊስ ጋር ይደርሳል። ጊዜያዊ ማጣራት ሲደረግ ይሄ ሰውዬ 18ኛ ትዳሩ ነው ይሄ ያሉ 18ኛ ትዳሩ ነው። የሚገርመው ደግሞ አሁን ሚያዝያ ላይ ሌላ 19ኛ ሰርግ ለማድረግ እየተዘጋጀ ነው የሚል መረጃ ፖሊስ በጊዜያዊነት ባደረገው ማጣራት ደርሶበታል ተብሏል። እንግዲህ ከሰዎች ጋር ሲገናኝ እንግዲህ እንደተባለው ግንተን አለው በካሜራ ያደረገ እንግዲህ የመቅረጽ ማለት ነውና ምናልባት ቪዲዮቹንም ለሌላ አሳልፎ የመስጠት እንቅስቃሴ ያድርጓል የሚለውን ነገር ፖሊስ ያጣራው ነው የሚል መረጃ ማግኘቱ ነው የተነገረው። ለ18ኛ ሚዚዮ ላይ ማን ነው ሰርጉ ላይ የያዛቸው ሚዚዮች በሙሉ የኪራይ ነበሩ ተብሏል። ስለዚህ ይሄ የተለያየ ቦታ ላይ ቶሎ ቶሎ ጋብቻ ስለሚፈጽም በኪራይ ሚዚዮቹን ይመለምላል። ጠዋት ላይ ደግሞ ሲደርሱ ጥንቅቅ ብለው ሰክረው ነበር ብሏል እንግዲህ የካሜራ ባለሙያው ማለት ነው። በዚህ ሁኔታ ካገባ በኋላ የሚያደርገው ነገር የቀረጸውን ቪዲዮ ለመሸጥ ነው። ትዳር ያለ ሴቶችን ለምንድነው በዚህ መልኩ ወይ ለብቀላ ነው ምንድነው ምክንያቱ የሚለው ነገር ፖሊስ ያጣራው ነው ተብሏልና 18ኛው ሰርግ እንግዲህ በፍላሽ ዲስኩ ምክንያት ይሄን ሁሉ ነገር ጎትቶ አው እንዴት ለዚህ አላማ ሊጠቀምበት ወይም ደግሞ አሳልፎ ለመሸጥ አለያም ደግሞ አንዳንድ ጊዜ ከሳይኮሎጂካል የአይምሮ ችግር በተለይ በልጅነት የሚያጋጥሙ ነገሮች ወደዚህ አይነት ነገሮች ይመሩሻል እና የቤተሰብም ተጽኖ በቤተሰብ አስተዳደግ ላይ ያዩአቸው ነገሮች አንዳንድ ሰዎችን በትዳር ዘመናቸው እንዴዚህ ጨካኝ እንዲሆኑ ኑረኛ እንዲሆኑ የሚያደርጋቸውና የሚያስገድዳቸው የአይምሮ ችግር አጋጥሟቸው ሊሆን ይችላል። አለበለዚያ ደግሞ ኮሜርሻሊ በንግድ ሊጠቀምበትም እንዳልሽው ምክንያቱም ፌክ ኮኖ የኪራይ ሚዚ ያድርጎ 18 ሰው ሲያገባ በድብቅ ሂድን ካሜራ ነው ኢማጂን የድብቅ ካሜራ ነው አስቀምጦ ገለዋን ተራቁታ ትዳሯን ፈልጋ አክብራ የተሰጣትን ፈጣሪ የሰጣትን ጸጋ ከሱ ጋር ለማሳለፍ በመትሞክር ሴት ላይ ሆኖ በኖረኛ መልኩ ይሄድ ያለው ይሄን ሊሸጥ ነው አንድ አለበለዚያ በልጅነቱ ያየው የስነ አይምሮ ችግር ገጥሞት ነው። እነኚህ ነገሮች ፖሊስ እንግዲህ ያጣርቶ ግን ይሄ ሁሉ በጥንቃቄ 18 ትዳር የዘለቀ ፍላሽ እንዴት ባለ ሁኔታ ፊት ለፊት ልታገኘው ቻለች? እሷስ እንዴት ከፍታ አየችው? ሌላ ነገር ነው። እሺ ያው ተጋለጥ ሲለው ነው 17 ሰዎች ላይ እንግዲህ ያስለቀሰው ታሪክ ይኖራል። በተለይ በውጭው ዓለም በፊልሞች ላይ አንድ የተመለከትናቸው ነገሮች አሉ። እንዲህ አይነት ስራን የሚሰሩና በርካታ ሴቶችን ወደ ራስን ወደ ማጥፋት ተግባር እንዲገቡ የሚያደርጉ ምንድነው የሚያደርጉት? ገንዘብ በፋይናንስ ደና የሆኑ ሴቶችን ይቀርባሉ ዋንኛው አላማቸው። ከዛ በዚህ ወጥመዳቸው ስካስገቡ በኋላ በድብቅ ካሜራ የተቀረጹትን ምስሎች ብቻ እናወጣለን በሚል በየወሩ ተቆራጭ ገንዘብ ይኖራቸዋል እነዚህ ወንዶች። ሚስጥሩ በሁለቱ ሰዎች መካከል ነው ያለው። ለፖሊስም እንዳያወጡት በሌ እኔ እንኳን ብታሰር ምስሉ መውጣቱ አይቀርም ሌላ ቦታ ይለቀቃል የሚል አይነት ማስፈራሪያን ይሰጣሉና ሰዎችን በወጥመድ ውስጥ የማሰር አይነት ተግባር ነው። ለብዙ ሰው እንግዲህ አሁን ከዚህ የሚወስደው ትምህርት አለ። ኢትዮጵያ ውስጥ እንደዚሁ ባፋልጣኝ ይመጣል ብሎ ያስብም በውጪ ፊልሞች የተመለከትነው ስለሆነ እንዲቀርብ ይሆናል ብሎ ያስብም። ግን ምን ሰማቸው በመስሪ ሪዞርት ላይ በብዙ ጊዜ የምናቀርባቸው ታሪኮች እኛ ሀገር የተፈጸሙ የማይመስሉ ብዙ ታሪኮችን እያቀረብን ነውና ይሄ ለትልቅ ትምህርታችን ይሆናል። ይሁን ሲማይ አሁን እኮ ይሄ አንተ ያልከው በጣም ትክክል ነው። ገንዘብ ያላትን ሴት አጥምዶ በመያዝ በእንዲህ አይነት ሁኔታ አጋልጥሻለሁ ገንዘብ ሲጪኝ ነው። ይሄኛው ደግሞ ጭራሽ እኮ ትዳር በሚዜ እኮ ነው አዳራሽ ተከራይቶ ወልቶ ነውና ውዲት ይሄድን ነው ምን እየተደረገ ነው ያልነበረብንን ሰምተነው ማናቃቸው በውጪ ፊልሞች ላይ ራሱ አጃይብ ብለን እናስባቸው እዚህ የመጡ ያየናቸው እየቀረቡን እየሞቅናቸው ነው። ወደ መልክቶችም አሉ ቴክስቶችንም አነበብነበብ ያደረግን እንለፍ። ቢተወደድ መስሴ ሰውየው ብሩን ብቻ ነው ያሰበው ቀጣዩን መዘዝ አላሰበውም ብሎናል። አብዱራህማን ከድሬ ነው በ0909445463 ሰርግ አስደግሶ የሙሽራውን ገንዘብ ከበላ በኋላ የሰርግ መደገሻ ያሰበው ገንዘቡ መውሰድ ነው ቀጣይ ህይወቱን አላሰበም ብሏል። አብዱራህማን ነው ከድሬ እና አመሰግናለን። ይህ ሙሽራ ከመጽሐፍና ሬዲዮ የራቀ ሊሆን ይችላል ብሏል 0983349444 እውነት ነው የሚያነብ ቢሆን
ራዲዮ የሚያዳምጥ ቢሆን ይሄን ያረግም ነበር ነው ትክክል ነው መሲ እሱ ምን አድርጎ የታሰርኩ ነው የሚለው ሙሽራዬ ቀረ ወይስ በሙሽራዬ ቤት ጠፋኝ ተቀየረ ብሏል ብሩክ ነው ከ22 እና መሰግናለን ከልብ ከልብ እና መሰግናል መሲ ሶድክ አላት የለኝም እሱ ይግን ደክሟታል ተኝቷል ብሎ የሰርጉን ቀን ቢያልፍ ህይወት እኮ ይቀጥላል መልካም ባል ይሆንላችሁ ያለን አብዱ ከኮልፌ ነው ህይወት እንደሚቀጥል ረስቶታል ያሁኑን ገንዘብ መሰብሰብና መያዙ ብቻ ነው የታየው በሳሩን አየህና ገደሉን ሳታይ ይሁን ግጥሞችም የማንበቢያ ሰዓት 2 ደቂቃ አለችን እንበላት ምኒልክ ተወልዶ ባያነሳ አድዋና ግጥሞቹ ብለን ከስተረፍ ነው ጨርሰን እንውጣ ምኒልክ ተወልዶ ባያነሳ ጋሻ ግብሩን ቁላል ነበር ይሄን ጊዜ አበሻ የሚል ግጥም ነበረ ገበየው ቢሞት ተተካ ባልቻ መድፋ ገላባጭ ብቻ ለብቻ ዘራፍን በድን ያድዋ ስላሴን ጠላት አረከሰው ገበየው በሞቴ ግባና ቀድሰው ጠላትማ ጠላት ምንጊዜም ጠላት ነው አስቀድሞ መግደል አሾክሾክ ይሆናል ይሄም በጣም ደስ የሚል ነው ሹካካ ነው ብዙ ነገር የሚያበላሽ እየተከታተላችሁ ስለሆነ ከልብና መሰግናለን ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር